ఏమన్నా ఇచ్చిలేమనిలిదం కన్ని కయ్య సుసే వచ్చే సౌస్య అవరాలి አውሩልኝ አውሩልኝ ኢየሱስ ብላችሁ ጆሮዬን ከፍቼ ቆሜ እንድሰማችሁ። ሰላም ጤና ይስጥልን ቅዱሳን፣ እንዴት ናችሁ? ዘማሪ ፍሬም ዓለሙ ነኝ። ከታሳ 3 እስከ 5 ድረስ በእውነተኛው ብርሃን ቤተክርስቲያን ታላቅ ኮንፈረንስ ተዘጋጅቷል። በዚህ ቀን እግዚአብሔር ኃይል ይገለጣል፣ ወንጌል ለበሽተኞች ይሰበካል፣ ተአምራት ይሆናል። ሁላችሁም በዚህ ቀን ተጋብዛችኋል። የመንፈስ ቅዱስ ሙላትና የአምልኮ ጊዜ ያለን በእነዚህ ቀናቶች ድንቅ ጊዜ ይኖረናል። ሁላችሁም ተጋብዛችኋል። እንድትመጡ በጌታ ፍቅር አበረታታችኋለሁ። እግዚአብሔር አምላክ ይባርካችሁ። ልዑል እረኛዬ መኖሪያ ይሆናል። ነፍሴ ለመለመቼ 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 ባጌታ ጌታ ስላገኘቼ ለመለመቼ ለመለመቼ